Selam selam ödüye gireli George'un deyit naçu. Selam naçu eyleci. Say hi. Adonai. Please selam belaço. Deyit naçu. Selam naçu ödüye gireli George. Min adis ne gireli. Enkuan ödüyle. Adonai YouTube channel ve selam metaçu. Hullu selam hullu aman. Enim mela okoy. የቤሩት ሴቶችን ጉዳይ ምን አድርጋችሁ ወደ ይታረሳችሁት ነው አሁን ዩቲዩብ እንትን ያላችሁት ተማሪያም ወለተ ተሰናይ ምናምን ያላችሁ ቪዲዮ መስራት ማውነ ትንሽ አይሰማችሁም ግን በጣም ነው ግን እንትን ያልኳችሁ የተሰማኝ ምክንያቱም እሷ አሁን ንግስት ነኝ አለች ኦኬ ብለን መቀበል ነው እንጂ የምን ተማሪያም እንደዚህ ያለች ቪዲዮ መስራት ተማሪያም ታሰረች ቪዲዮ መስራት ተማሪያም ቤቷ ተፈተሸ ቪዲዮ መስራት አረ በእናታችሁ ምን ሸይ ነው በጣም ነው የሚያስጠላባችሁ እንዴ ስንት የሚያሳስብ ችግርና እንትን ይያለ ስለሷ ጉዳይ ስለሷ ምን አሰኩ ተራ ሴት ነች እናቴ ትሙት ተራ ተራ በቃ ሷ በዛ ላይ ሽውናት እኮ እናንተ ስላላወቃችሁ ነው እንጂ ሽውናት ስለዚህ እሷን ተፋቷትና ማለት ነው ስለ ቤሩት ጉዳይ ምናምን መጫዋችንም ምናምን ባናቆም ደስ ይለኛል ምክንያቱም በጣም ችግር ላይ ያሉ ሴቶች አሉ በጣም ራብ ላይ ያሉ ሴቶች አሉ ህመም ላይ ያሉ ሴቶች አሉ በቃ እንዴት ነው ረሃብ ፋታ የማይሰጥ ሰዎች አሉ ስለዚህ ለነሱ ሆይ ሆይ ማለት ይሻለናል እንጂ ስለዚህ ሴትዮ ምንድናት እሷ ደግሞ ይሆነች እስካኩ ነገር ነች በነገራችን ላይ ባለፈው ለት ስለ ጂጂ ኪያ ወንድም ባል እህት ላይ ምናምን ነገር ብያችሁ ነበር ሙሌ ወንድሜ ነው አው ወንድሜ ነው እና ሄለን እስኪ የጂጂ ኪያና የባሏን ሪሌሽንሺፕ ወይንም ደግሞ እንዴት እንደተገናኙ አጫውችን ብላችሁ ነበር ኦኬ እሺ ብለ ዛሬ ይዤላችሁ መጥቻለሁ ሙሌና ጂጂ ተተዋወቁበት እንግዲህ አንደኛ ምክንያት ጂጂ አተከልት ጎመን ጥቀል ጎመን ቆስጣ ምናምን ሻጭ ነበረችና ለዛን የምትጠቀመው ታይት ጥቁር ታይት ነበር ከዛ በኋላ እሱን ታይት ስለምትጠቀመው ብዙ ጊዜ ቂጡ ጋር መቀደዱን አላወቀችም ነበር ማለት ነው እና ሙሌ ያወቃት ጊዜ የዛን ቀን እሱን ታይት አድርጋ ቀይ ፓንት ከስራ አድርጋ ነበር ከዛ ሁሉም የሚያልፋት ምናምን ሰው ምናምን ማለት ነው የሚያልፋት ሰው ተገትሮ ይቆማል እንዴ ዛሬ ሳሩም ቀጣሉም ተገትሮ ነው ለሚያፈጠው ምንድነው ምን አንተላልሽ ጂጂ ያ ማለት ነው ከዛ በኋላ ተረኛው ወንድሜ ነው ከዛ ወንድሜ በሷ እንትን ሲያልፍ በሷ በምትሸጥበት ሱቅ ሲያልፍ ማለት ነው እንደድንገት ያያታል ማለት ነው ከዛ ከስር ታይቷ ተቀዱ ቀይ ፎንታ ፎ ብሎ ይታያል ማለት ነው ከዛ እሱም ቆም ብሎ ያፈጣል ያያታል ማለት ነው ከዛ ለጓደኛዋ ሄዳ ምን ትላታለች እንዴ ዛሬ ምንድነው ሰው ሁሉ ጮክ ብሎ የሚያይ ምንድነው እስኪ እንደነሱ ሄደሽ ቆመሽኝ ትላታለች ለጓደኛዋ ማለት አብራትም ምሽጠው ከዛ እሺ ብላ ሄዳ ጓደኛዋ ቆማ ስታት ለካፓንቷ ልክ እንደ ትራፊክ ላይት ቀይ ሆኖ ቦግ ብሎ ለካ ያደባባይ በቃ ፀሐይ የሞቀው አገር ያወቀው ሆኖላችኋል ከዛ አረፋንትሽ የትራፊክ ላይት መስሎ ቆሞልሽ ነው ለካ ሰው ሁሉ የሚያይሽ ትላታለች ብላ ደንግጣ አንስታ ያንን አረንጓዴውን ጎመን ሽፍን ታረግና በል አረንጓዴ በርቷል እለፍ አለችው ማለት ነው ሙሌን እና